እንኳን ህዝቡ አቀርቶ አየሯ ሚስማማ ዮሎ አቁራት ከሚሴ ከተማ ይሄው ለህዳሴዋ ባዛር ደግሳለች ትጣራለች ከሚሴ ጉዞ ለህዳሴ ሀገር አቀፍ የንግድ ትርኢት ኤግዚቢሽንና ባዛር ከግንቦት 13 እስከ 24 ከሚሴ ላይ ይካሄዳል በምስራቅ አማራ የጭፋ ሸለቆ ፈርጥ ዮሎ ኦሮሞ መዲና የከፊል አፋርና ያርጎባ ማህበረሰብ ዋነኛ የንግድ መዳረሻ ከሚሴ ላይ በተዘጋጀው ግዙፍ ባዛር ስፖንሰር በማድረግ ምርትና አገልግሎቶን ለሚሊዮኖች አስተዋውቁ ተሳታፊ ነጋዴዎች ፈጥነው ይመዝገቡ አዘጋጆች የከሚሴ ከተማ አስተዳደርና የከሚሴ ከተማ ንግድና ዘርፍ ማህበራት ምክር ቤት ከኤፍቲኤች ፕሮሞሽንና መልቲሚዲያ ጋር በመተባበር ከሚሴ ጉዞ ለህዳሴ ሀገር አቀፍ የንግድ ትርኢት ኤግዚቢሽንና ባዛር ከግንቦት 13 እስከ 24 ለጉድ ይደምቃል ኢንሃፈሙ አይቀርም።